ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን አሁን የደረሱን አዳዲስ መረጃዎች አሉ ከመረጃዎቻችን መካከል የዓለም አቀፍ ተቋማት ጫናዎች አሁንም በኢትዮጵያ ላይ ቀጥለዋል ትዊተር በኢትዮጵያ ላይ ገደቦችን መጣሉን አስታውቋል ለመሆኑ ትዊተር በኢትዮጵያ ላይ ገደቦችን የጣልበት ምክንያት ምንድነው ይህንን አስመልክቶ ዝርዝር ማስረጃ በልዩ መረጃችን አካትናል የኢትዮጵያን መንግስት ለመጣል ትናንት በአሜሪካ ሀገር የኢትዮጵያ ፌዴራሊስትና ኮንፌዴራሊስት ኃይሎች ጥምረት በሚል ዘጠኝ የፖለቲካ ቡድኖች አንድ ጥምረት መመስረታቸው ተገልጿል ይህም ቡድን መንግስትን መጣል አለብን በሚል በአሜሪካ የተቋቋመውን ጥምረት አስመልክቶ መንግስት ምላሽ ሰጥቷል ሌላኛው ርዕሰ ጉዳያችን ነው የአብኖ ምራር እንዲሁም የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ ጠንክር ያለ መልእክት አስተላልፈዋል አቶ ክርስቲያን ያስተላለፉትን መልእክትም በልዩ መረጃችን ነግራቸዋልን ክቡራን አድማጮቻችን እነዚህንና ሌሎች ጉዳዮችን አካተን የሰዓቱን መረጃዎች ይዘንላችሁ ቀርበናል አብራችን ቆዩ ክቡራትና ክቡራን የኢትዮ ተከታታዮቻችን መሰልና አዳዲስ አዲስ መረጃዎችን በምንጭንበት ጊዜ የኖቲፊኬሽን መልእክት ለማግኘት ሰብስክራይብ ማድረግና የደውል ምልክቷን መጫን አትዘንጉ ዲዛይንና እና ግንባታ ሰራዎች ቢሮ ከፍተኛ አምራሮችን ጨምሮ አርባ ሰራተኞች መከላከያ ሰራዊቱን ለመቀላቀል ቃል ገቡ ግንባታ ሰራዎች ቢሮ በወቅታዊ ሀገራዊ ጉዳዮች ዙሪያ ከሰራተኛው ጋር ውይይት አካሂዷል በውይይቱም ሀገራዊና ወቅታዊ አጀንዳዎች ተነስተው ውይይት የተደረገባቸው ሲሆን የትህነግ አሸባሪ ቡድንን አፍራሽ እንቅስቃሴ ለመቀልበስ በሚደረገው የህልና ዘመቻ ላይ የተቋሙ ሰራተኞች አበርክቶ ምን መሆን እንዳለበት መግባባት ላይ ተደርሷል ተብሏል መድረኩን የመሩት የቢሮ ኃላፊ ኢንጂነር ሀብተ ማርያም እንዳሉት ታላቋን ሀገር ኢትዮጵያን በማፈራረስ እና የጥቂቶችን እኮ ያላማ ለማሳካት እየተንቀሳቀሰ የሚገኘው የትህነግ ቡድንን ለአንዴና ለመጨረሻ ጊዜ ለመደምሰስ የሚደረገውን ትግል ለመቀላቀል ሁሉም ኢትዮጵያዊ የሚነሳበት ወሳኝ ወቅት ነው ወደ ጦር ግንባር በመዝመት አስፈላጊውን የክብር መስዋዕትነት ሁሉ ለሀገር የሰጣለሁ ሲሉም ቃል ገብተዋል የቢሮ ኃላፊው አክለውም የትህነግ ና የወነግ ሸኔ ያልተቀደሰ ጋብቻ አይሰምርም አይዘልቅም ሁለቱም ከነ ያላማቸው ግባተ መሬታቸው የሚፈጸምበትና ሁላችንም ወደ ጀመር ነው የተቀናጀ ልማት ፊታችንን የምንመልስበት ጊዜ እጅጉን ቀልብ ይሆናል ሲሉ ያላቸውን እምነት ገልጸዋል በስተመጨረሻም ሁሉም የተቋሙ ማህበረሰብ መንግስት ያወጀውን አስቸኳይ ጊዜ አዋጅ በጽኑ በማክበርና አካባቢውን በንቃት ለመጠበቅ ከጸጥታ አካላት ጋር በቅርበት መስራት ይገባዋል በማለትም ጥሪ አስተላልፈዋል በመድረኩ የተሳተፉ የቢሮ ሰራተኞችም የቡድኑን የጥፋት ተልእኮ በማውገዝ ሀገር በምትፈልጋቸው ቦታዎች ሁሉ ከደጀንነት እስከ ጦር ግንባር በመዝመት የተቃጣውን ሀገር ማፍረስ አላማ ለመቀልበስ ያላቸውን ቁርጠኝነት በቁጭት እንዳሳዩ ነው የአሜሪካን የአቪሽን ቴክኖሎጂ ሚኒስትሮችን ለመስረቅ ሲዶልት ነበር የተባለ ቻይናዊ በፍርድ ቤት ጥፋተኛ ተባለ እንደ አሜሪካ የፍትህ ሚኒስትር መስሪያ ቤት መረጃ የስለላ ተግባር ሲያከናውን ነበር ተብሎ በፍርድ ቤት ጥፋተኛ የተደረገው ሁ ያን ጁን የተባለው ግለሰብ የቻይና የስለላ ተቋም ባልደረባ ነበር ሁያንጁን ጁን በቅድሚያ ከሶስት ዓመታት በፊት ተይዞ የታሰረው ቤልጅየም ውስጥ እንደነበረ ቢቢሲ አስታውሷል ጥፋተኛ የተባለው ሁያን ጁን ከጉዳዩ ክብደት የተነሳ እስከ 60 ዓመታት የሚደርስ የእስር ቅጣት ሊፈ ፈረድበት እንደሚችል ተገምቷል በተጨማሪም የአምስት ሚሊዮን ዶላር የገንዘብ መቀጫ እንደሚጠብቀው በመረጃው ተጠቅሷል ሁያን ጁን ላይ በአሜሪካ ፍርድ ቤት የተላለፈበትን የጥፋተኝነት ብይን በተመለከተ የቻይና ባለስልጣናት ያሉት ነገር የለም ተብሏል ሸገርን የዘገበው የጸጥታ ችግር ባለባቸው አካባቢዎች የ12ተኛ ክፍል ብሔራዊ ፈተና ለሁለተኛ ዙር እንደሚሰጥ የሀገር አቀፍ ፈተናዎች ኤጀንሲ አስታወቀ በ2013 ምህርት ዘመን የ12ተኛ ክፍል ብሔራዊ ፈተና ከ600 በላይ ተማሪዎች ከ ሺህ በላይ በሆኑ የፈተና ጣቢያዎች ለመፈተን መመዝገባቸውን የኤጀንሲው ምክትል ዋና ዳይሬክተር አቶ ተፈራ ፈይሳ ተናግረዋል በሁለት ዙር ፈተናው እንደሚሰጥ ገልጸው ከ90 በመቶ በላይ ተፈታኞች በመጀመሪያው ዙር ፈተናቸውን እንደሚወስዱ ማረጋግጠዋል የጸጥታ ችግር ባለባቸው አካባቢዎችም ሁለተኛው ዙር ፈተና ይሰጣል ብለዋል ሁለተኛው ዙር ፈተናም በደቡብ ወሎ ሰሜን ወሎ ና ዋግ ዞኖች እንደሚሰጥ ነው ምክትል ዋና ዳይሬክተሩ ያረጋገጡት በሁለተኛው ዙር ፈተና የሚወስዱ ተማሪዎች የስለ ንቦና ግንባታ ክለሳ ተደርጎ ፈተና እንደሚወስዱም ገልጸዋል ከአማራ ክልል የተለያዩ ቦታዎች ውጭ በሌሎች አካባቢዎችም የሚለዩ ቦታዎች ካሉ በሁለቱ ዙር ፈተናውን እንደሚወስዱ መግለጻቸውን የተዘገበው የሲሚንቶ ምርት መጠን እየጨመረ ነው ተብሏል የኢትዮጵያ የማዕድ ሚኒስትር ኢንጂነር ታከለውማ ከስራ ባልደረቦቻቸው ጋር በመሆን በዛሬ እለት በሙገርና በዳንጎት የሲሚንቶ ፋብሪካ ተገኝተው የሲሚንቶ ምርት እንቅስቃሴዎችን ተመልክተዋል ኢንጂነር ታከለ በዚህ ጉብኝታቸው ወቅት የሲሚንቶ ምርትን ለመጨመር እየሰራ ነው ባለ ነው የማሻሻያ ስራ የሁለቱም ፋብሪካዎች በቀን የነበረው የምርት መጠን እየጨመረ ይገኛል ብለዋል በተለይም የሲሚንቶ አምራቾች ለግብአትነት የሚጠቀሟቸው ከውጭ የሚገቡ እንደ ድንጋይ ያሉ የማዕድን ምርቶችን ሙሉ ለሙሉ በሀገር ውስጥ ምርት ለመተካት እየሰራ እንገኛለን ሲሉ ማሳውቀዋል በቅርብ ጊዜም ይህ ውጥናችን በተግባር እንደሚገለጥ ጅምራችን ማሳያ ነው ያሉት ኢንጂነር ታክለውማ ለሀገራችን ከምንም በላይ የሚጠቅማት የእድገት መንገዷ ነውና ባሰብ ነው ልክ ወደፊት መጓዛችን እንቀጥላለን ሲሉ ማከለዋል ኢንጂነር ታከለ በይፋዊ ማኅበር የተሰሰር ገጻቸው ላይ ባሰራጩ ጽሑፍ ኢትዮጵያዊነት ከደም አልፎ በልብ ውስጥ የተቀመጠ የከበረ ማንነት ነው ያሉ ሲሆን ይህንን የተከበረ ማንነት ለማንኳሰስ ካሉበት ተጠራርተው ስለ ኢትዮጵያ በውስጣቸው የተቀበረውን ደባ ይሸርቡላታል ግን ዛሬ ትላንት አይደለም ህዝባችን ትላንት የነበረውን ዋይታ እያወቀ ኢትዮጵያንና የዛሬው ተስፋዋን ክፉ ለሚመኙለት አሳልፎ አይሰጥም እኛ በወሬው ወጀብ ሳንራወት ስራችንን መስራታችንን ቀጥለናል ሲሉ ገልጸዋል ቱርክ በኢትዮጵያ አስቸኳይ የተኩስ አቁም ይደረጋለች ቱርክ በኢትዮጵያ ጦርነት ተፋላሚ አካላት መካከል አስቸኳይ የተኩስ አቁም እንዲደረግ ጠይቃለች ሬሲፕ ጣይቤ ኤርዶዋን የሚመሯት ቱርክ በኢትዮጵያ ጦርነት ተፋላሚ አካላት በአስቸኳይ የተኩስ አቁም እንዲያደርጉ መጠየቋ ተዘግቧል ሀገሪቱ ተባብሶ የቀጠሉን ውጊያ እየተከታተለች መሆኑን ያመለከተው የሀገሪቱ የውጭ ጉዳይ ሚኒስትር በኢትዮጵያ ሰላም እንዲሰፍንና ተፋላሚ አካላት ለንግግር እንዲቀመጡ ሁሉንም ድጋፍ ለማድረግ ቱርክ ዝግጁነት እንዳላት አሳውቋል የውጭ ጉዳይ ሚኒስትር የሀገራት ታሪካዊና ባህላዊ ትስስር ተጠብቆ መሄድ የሁልጊዜም የቱርክ መሻት መሆኑን የገለጸ ሲሆን ሀገሪቱ በኢትዮጵያ ውጊያ ከጀመረ አንስቶ የምታደርገውን ድጋፍ መቀጠሏንም የአምባ ዲጂታል ዘገባ አስታውሷል ፕሬዚዳንቱ ኤርዶዋን ባለፈው ዓመት ነሐሴ ወር ላይ ጠቅላይ ሚኒስትር አብይ አህመድ ወደ ቱርክ ጉብኝት ባደረጉበት ወቅት ኢትዮጵያ እያለፈችበት ያለውን ሂደት እስሱ መሆኑን እንዲሁም ስትራቴጂካዊ አቀማመጥና ጠቀሜታውን ጠቅሰው ለአገሪቱ ሰላም ጸጥታና አንድነት ትኩረት እንደሚሰጡ አመልክተው ነበር በሌላ በኩል ሩክ በቅርቡ ሰው አልባ አውሮፕላኖችን ወይንም ድሮኖችን ለኢትዮጵያ ሳትሸጥ እንዳልቀረችም ሲነገርባት እንደነበር አይዘነጋም አለም የማህበራዊ ሚዲያዎች በኢትዮጵያ ላይ የሚያደርጉትን ጫና አሁንም ቀጥለዋል ከዚህ ቀደም ፌስቡክ ኢትዮጵያን የሚመለከቱ የጥላቻ ንግግሮችን ያለምንም ገደብ ሲያሰራጭ እንደነበር ይታወቃል አሁን ደግሞ ትዊተርን በተመለከተ አዲስ ነገር ተሰምቷል በርካታ አለም አቀፍ ጫናዎችን ለማጋለጥ እንዲሁም ድምፅ ለማሰማት አሁን አሁን በኢትዮጵያውያን ዘንድ ትዊተርን መጠቀም እየተለመደ መጥቷል ነገር ግን ትዊተር በኢትዮጵያ ላይ ገደቦችን መጣሉን አስታውቋል ከሰሞኑ ጥቂት የማይባሉ የማህበራዊ ሚዲያው ተጠቃሚ ኢትዮጵያውያን አካ ታቸው መዘጋቱ ይታወቃል አሁን ደግሞ ትዊተር በኢትዮጵያ ላይ ገደቦችን ጠያለሁኝ ሲል በይፋ አስታውቋል ከዚሁ ከትዊተር እገዳ ጋር በተያያዘ የተለያዩ አስተያየቶች እየተሰጡ ይገኛሉ በኢትዮጵያ መገናኛ ብዙሃን ባለስልጣን ምክትል ዳይሬክተር የሆኑት አቶ ዮናታን ተስፋ ረጋሳ ትዊተር ስለምን ትሬንዳችንን አጠፋ በሚል በይፋዊ የፌስቡክ ገጻቸው ላይ ተከታዩን መልእክት አስፍረዋል እንደሚከተለው ይቀርባል ትዊተር የኢትዮጵያን እንቅስቃሴ ለመገደብ የሸረበበት አንዱ ምክንያት በቀናት ውስጥ በሚሊዮኖች ትሬንድ ያደረገውና እጅግ ብዙ ሰው መድረስ የተቻለበት ኖሞር የሚለው ሃሽታግ ነው በዚህ ሃሽታግ አማካኝነት በውስጥም በውጭም ያለው ኢትዮጵያዊ ሁሉ በፍጹም ለየል ና የማንነታችን መገለጫ የሆኑ የአይበገሪነት መንፈስ ያላቸው መልእክቶችን ሲያስተላልፍ ነበር የተቃጣብንን የተቀናጀ አሉታዊ የፕሮፓጋንዳ ዘመቻ ለመመከት ጥቅም ላይ የዋሉ ሌሎች ሃሽታጎችም ነበሩ ለምሳሌ ያህል ሃሽታግ ሲኤንኤን ፌክ ኒውስ የሚለው ይገኝ ይገኝበታል በዚህ ሃሽታግ ሌሎችም ሀሰተኛ መረጃ በማሰራጨት በኢትዮጵያ ላይ ሽብርና ውዥንብር የሚፈጥሩ ሚዲያዎች ተቋማትና ግለሰቦች በኢትዮጵያውያን ተወግዘውበታል። በኢትዮጵያውያን የትዊተር ትግል በብዙ ትሬንድ ያደገው ሌላኛው ቃል አሜሪካ የሚለው ይገኝበታል በዚህም አሜሪካን በተመለከተ ኢትዮጵያውያን ላይ እየተፈጠረ የመጣው አሉታዊ አመለካከት በሚገባ ተላልፉበታል እንግዲህ ይህ የዲጂታል ንቅናቄ ያልተዋጠላቸው አካላትና እነሱ አየሩን እንዲቆጣጠር ፈልገውት የነበረው የሽብር ወሬ በኢትዮጵያውያን ርብርብ የ ሰመነባቸው ኃይሎች ከትዊተር ጋር በማበር ፕላትፎርሙ ላይ ያለንን ተጽዕኖ የሚገድብ ውሳኔ አሳልፈዋል። ውሸታቸውን ሸፍጣቸውን ክፉ ሀሳባቸውን ያጋለጥንባቸውና በአይበገሬነት መንፈስ በመረጃ ውጊያ ብልጭ የወሰርንባቸው አካላት ወረራውን ሽንፈታቸውንና በገዛ ዋልጌ ስራቸው ክፉኛ መዋረዳቸውን ለመሸፈን በትዊተር ላይ ሞመንተም አግኝቶ የነበረውን የኢትዮጵያውያንን ድምፅ ለማፈን ሞክረዋል ተመዝግቦ ይቀመጣል ትግሉ ግን በተቻለ አቅምና መንገድ ሁሉ ይቀጥላል እውነትን ይዘና እንረታም ኢትዮጵያ ታሸንፋለች ነው ያሉት አቶ ዮናታን ተስፋ የረጋሳ ትዊተር በኢትዮጵያ ላይ ያስተላልፈውን እገዳ በተመለከተ ባሰፈሩት አስተያየታቸው የድሬድዋ ፖሊስ ከህዋትና ሸኔ ጋር ግንኙነት አላቸው ያላቸውን 28 ተጠርጣሪዎች መያዙን ገለጸ የድሬዳዋ ፖሊስ 28ቱን ተጠርጣሪዎች በቁጥጥር ስር ከዋለ በኋላ ምርመራ መጀመሩንም ገልጿል የድሬድዋ ፖሊስ የህዝብ ግንኙነትና ለውጥ ስራ ዳይሬክቶሬት ዳይሬክተር ኮማንደር ገመቹ ካቻ በሰጡት መግለጫ በድሬድዋ ከሚገኙ ሁሉም ቀበሌዎች ላይ በሁለት ቀን በተካሄደ ኦፕሬሽን ከህወትና ከሸኔ ጋር ግንኙነት ያላቸው 28 ተጠርጣሪዎች መያዛቸውን አብራርተዋል በግለሰቦቹ መኖሪያ ቤት ውስጥ በተደረገ ብርበራ ሀገራ አምስት ሽጉጦች ከመሰል ጥይቶች ጋር 150 ሺ የኢትዮጵያ ብር የተለያዩ ሀገራት ገንዘብ ፈንጂ ማቀጣጠያ ገመዶች የተለያዩ የሚሊተሪ አልባሳትና ጥጥቆች፣ ሞባይል ላፕቶፖች ፓስፖርት የጦር ሜዳ መነጽር መቅረጸ ድምፅ ሐሺሽ ማህተምና የተለያዩ ሰነዶች በቁጥጥር ስር መዋላቸውንም ዳይሬክተሩ ገልጸዋል የድሬዷ ከተማን ጸጥታ ለማረጋገጥ ፖሊስ ከሌሎች የጸጥታ አካላትና ከድሬዷ ህብረተሰብ ጋር የተቀናጀ ስራ በመስራቱ አመርቂ ውጤት ተገኝቷል ያሉት ኮማንደሩ ይኸው ር ተጠናክሮ ሊቀጥል እንደሚገባ ማሳሰባቸውን ከፌዴራል ፖሊስ የተገኘው መረጃ ያመላክታል አቶ ሙስጠፊ መሐመድ ከሀገር ሽማግሌዎች ጋር ተወያዩ የሶማሌ ክልል ረሰ መስተዳደር አቶ ሙስጠፊ መሐመድ በወቅታዊ ሀገራዊ ጉዳዮች ዙሪያ ከሀገር ሽማግሌዎች ጋር መወያየታቸው ተዘግቧል የሀገር ሽማግሌዎቹ ወራሪውና በአሸባሪነት የተፈረጀው ትህነግ ሀገር ለማፍረስ የሚያደርገውን የባንዳነት ስራ ወግዘዋል የህወሀት ቡድን ላለፉት 3 ዓመታት በሀገርና በተለይ በሶማሌ ክልል ያደረሳቸው ግፎችና በደሎች የሚረሱ አይደሉም ማለታቸውን የሶማሌ መገናኛ ብዙሀን ዘግቧል አያይዘውም አሸባሪውን ለማስወገድና የሀገር ህልውና ለማስከበር በሚደረገው ትግል የክልሉ ህዝብና የሀገር ሽማግሌዎቹ ከመንግስት ጎንነን ማለታቸውን የተዘገበው አፋሻ ጎንባሽ መሆን መብታችሁ ነው ብለዋል አቶ ክርስቲያን ታደለ የህዝብ እንደራሴዎች ምክር ቤት አባሉ እንዲሁም የአብን አመራሩ አቶ ክርስቲያን ታደለ በማህበራዊ ትስስር ገጻቸው ባጋሩት መልእክት አፋሻ ጎንባሽ መሆን መብታችሁ ነው በአንቀልባቸው አዝለው እሹሩሩ ቢሏችሁም የራሳችሁ ጉዳይ ነው ዳግም ገዥነትን ግን አታስቡት በማለት አስፍረዋል አቶ ክርስቲያን ኢትዮጵያ የአርበኛ ኩሩ ዜጎች ምድር እንጂ የባንዳዎች የዘረፋ ማጀት አይደለችም ሲሉም ጭምር ነው ሀሳባቸውን ያንጸባረቁት ሀገሪቱን እየመራ ያለውን የኢትዮጵያ መንግስት ለመጣል ትናንትና በአሜሪካ ሀገር የኢትዮጵያ ፌዴራሊስትና ኮንፌዴራሊስት ኃይሎች ጥምረት በሚል ዘጠኝ የፖለቲካ ቡድኖች አንድ ጥምረት መስርተዋል ጥምረቱን ከመሰረቱት መካከል በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጁት የትግራይ ነጻ ውጭ ግንባር ትህነግ ወይንም በትግርኛው ምህፃረ ቃል መንግስት ሸኔ ሲል የሚጠራው ራሱን ደግሞ የኦሮሞ ነጻነት ሰራዊት የሚለው ቡድን ዋነኞቹ ናቸው ይህ አሜሪካ ዋሽንግተን ዲሲ ውስጥ የተመሰረተው ጥምረት በኢትዮጵያ የሽግግር መንግስት የመመ ረት የኢትዮጵያን መንግስት በኃይል አለም በድርድር ለማስወገድ እቅድ እንዳላቸው አሳውቀዋል ይህንን ጉዳይ በተመለከተ ቃላቸው ለቢቢሲ ኒውስ አወር የሰጡት የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዴታ ከበደ ደሲሳ ደካማ የፖለቲካ ኃይል ነው በማለት ስብስቡን አጣጥለውታል በተጨማሪም በዚህ ጥምረት መመስረት አለመደነቃቸውን አመልክተው ጥምረቱ በሀገሪቱ ውስጥ ይህ ነው የሚባል ድጋፍ የሌለው ነው ብለዋል እነዚህ አማጽያን ቡድኖች መሰረት የላቸውም ምንም አይነት ማህበራዊ መሰረትም የላቸውም ምንም ለውጥ ሳያመጡ ላለፉት አርባ አመታት እዚያው የቆዩ ናቸው ሲሉም ነው የተናገሩት ሚኒስትር ደኤታ አቶ ከበደ በሀገሪቱ ውስጥ የፖለቲካ መረጋጋት በሚያስፈልግበት ጊዜ የኢትዮጵያ ዲያስፖራዎች መንግስት ተዳክሟል ስልጣን ላይ መቆየት አይችልም ብለው ሲያስቡ ተሰባስበው ትብብር ይፈጥራሉ በማለት ሁኔታው እየተለመደ መሆኑን ለቢቢሲ ተናግረዋል